በአማራ ክልል በገጠሩ ክፍል የሚገኙ ሴቶች የተለያዩ ተግባራትን ሲከውኑ የሚለብሱት የአገር ባህል ልብስ ነው። የአማራ ክልል እናት ወይም ሴቶች የሚለብሱት አልባሳት ነው። ገጠሩ አካባቢ በተለያየ ስራ ወቅት የሚለብሱት ባህላዊ ልብስ ነው። ገጠሩ አካባቢ አብዛኛው ማለት ይችላል ዘመናዊ ልብስ አይለብስም፣ ባህላዊ ልብስ ነው የሚለብሱትና ሻሻቸው ነጭ ነው። ይህኛው ቀሚስ ወይም ጎራዶ ልክ እንደዚህ ወዝ የጠገበ ነው። ሲጎለጉሉ፣ ሲያርሙ፣ የተለያየ አራሙቻ ሲያወጡ ሊሆን ይችላል። ሸህም ሲሸከሙ፣ ለምሳሌ ጤፍ ዳጉሳ ታጭዶ ሸህም አለ ሲሸከሙ፣ ሲፈጩ፣ ሲያቦኩ፣ ውሃ ሲቀዱ፣ በጠቅላላ የቤት ውስጥ ስራ ሲሰሩ እንደዚህ አይነት አልባሳት ለብሰው ነው እንግዲህ የዕለት የዕለት እንቅስቃሴያቸውን የሚያደርጉ ማለት ነው። ገበያ ሲሄዱ በበዓላት ወቅት አሊያም ለተለያዩ ዝግጅቶች ከሚለብሱት ልብስ በተለየ መልኩ ይሰራል። በስራ ሰዓታቸው እንደዚህ አይነት ልብስ ነው። ጥልፍ አለው እንደምታዩ፣ በጣም የሚያምር ውብ የሆነ ከለር ያለው እሱን ለብሰው ነው። ያ ማለት እነሱ እንግዲህ ምን ያክል ጠንካሮች እንደሆኑ የሚያሳይ ነው። በእጃቸው ፈትለው ከጓሮ ጥጡን ቆርጠው ወይም ደግሞ ጓሮ ላይ ከሌለ እንኳን በሚዛን ጥጡን ገዝተው ምናምን ነው ራሳቸው አባዝተው ራሳቸው ነድፈው ፈትለው ለሸማኔ ያሰርተው ራሳቸው የሚችሉም ከሆነ ራሳቸው ይጠልፉታል። ራሳቸውን የሚሰፉትም ሌላ ሰውም አይሰፋላቸውም። እንግዲህ የባልም የሚስትም የባልየው ማግዳሚ ይባላል ወይም ጋቢ፣ የሚስትየውም ወይ የማዋራዋም ደግሞ እንደዚህ ጎራዳ በመቀነቱም ለሽመና የተሰራ ሙሉ ባህላዊ የሆነ አልባሳት ነው ለብሰው የሚገለገሉት ማለት ነው። ዘመናዊ እያለ ወደ ዘመን የገባ ነው እንጂ እነሱ አሁንም ድረስ በዚህ ሁኔታ ነው። ማንኛውንም የስራ ክዋኔ ሲያደርጉ በእንደዚህ አይነት አለባበስ ነው። ባህላቸውን ሳይረሱ ባህላቸውን ሴተው ነው ትክክለኛ ስርዓቱን ጠብቀው ነው እንትን የሚሉትና ወጣ ሲሉ ኩታ ከላይ ይደርባሉ ወይም ነጠላ። እዚያው ቤት ውስጥ ከሆኑ ደግሞ በዚህ ሁኔታ እጅያቸው እንደዚህ አድርገው እንግዲህ ወፍጮም ሲፈጩ፣ ሙገጫም ሲወቅጡ፣ ጥጥም ሲፈትሉ፣ ምንም ማንኛውም የቤት ውስጥ እንቅስቃሴ የጓሮም ስራ ሲያደርጉ፣ ጌሾ ሲለቅሙ፣ ሁሉም ነገር ስራ ሲሰሩ በዚህ ሁኔታ ነው። የአገር ባህል ልብሱ አጠላለፍ በእድሜ አሊያም በጋብቻ ሁኔታቸው የተለያየ ነው። ልክ ከእኔ በላይ ያሉት ናቸው በእንደዚህ አይነት አጠላለፍ የሚጠልፉት ቀጭን እና በጣም የሚያምር ንቅስ አለው። እንደምታየው ሰኔል ስራ አገው ንቅስ ይባላል እና ሰኔል ስራ ይባል። ከእኔ እድሜ በላይ ያሉት ናቸው ይህን ጥልፍ የሚጠቀሙት። ሌሎቹ ከእኔ ቤታቸው ያሉት ደግሞ እዚህ አካባቢ ያለው እንደዚህ ቤታቸው የወረደበት ያለው በጣም ድምቅ ያለ ይሆናል። እናቶች ከእኔ በላይ ያሉት ደግሞ ወልደው አግብተው ብዙ ህይወት የሚመሩ ደግሞ ብዙም ደማቅ ስለማይፈልጉ ልክ እንደዚህ ቀጠን ባለ ነው። የወጣቶች ደግሞ ከዚህ ይሰፋል ማለት ነው። ንቅሱ እንደምታየው በጣም የሚያምር የመስቀሉ አቀማመጥ አይሸዋል ለየት ያለ ነው። በጣም ያምራል። ያን ያክል ደማቅ የምትይው አይደለም ግን ውበት አለው በጣም። የሀገሮቹ ጥለት ነው ጥለቱ። ይህ ሳባ ምናምን የሚባለው የውጭ ህትመት የነካው አይደለም ጥለት ነው፣ ትክክለኛ ጥለት እና በጣም የሚያምር ነው። ልክ ሲያልቅ እንደዚህ በዚህ ሁኔታ ነው የሚጥፉት በመጣፊያ። ያን ያክል የሚያስቀይም አይደለም፣ ደስ የሚል ያጠላለፍ ስታይል ያለው ነው። እነዚህ ከላይ የጎንደር መስቀል አደራደር ነው። ይህ አፍሮ ይገባ ነው። ከኔ በእኔ እድሜ ያለን እንደዚህ ነው። ሶስት ከኔ እድሜ በላይ ደግሞ አንድ መስቀል ይህን ብቻ ወይም እዚህ እንትን ያለ አንድ ብቻ ዝለን የሚያደርጉ እናቶች ከሆኑ ማለት ነው። እዛ ማርትሬዛ ወይ ደግሞ ብርቅጥል ይባላል፣ እሱንም የሚያደርጉ እናቶችም አሉ። ይሄኛው ሽርብ ድሪ ይባላል። ወይነ ጠጅ ጥለት ነው። ወይነ ጠጁ እንደዚህ በድሪ ይዘመዘማል። ሽርብ ድሪ ይባላል በጠቅላላው። ይሄኛው ድንብል ነው። ድንብል ማለት ከናስ ይሰራል፣ ከኒኬል ይሰራል፣ ከብርም ይሰራል። የድሮቹ ከብር ነው የሚሰራው እና ምንም አይዝግም፣ አይለቅም፣ አይጠቁርም። በቃ በዚሁ ባለበት ነው ሁሌ። ክሩ ሲቆሽሽ ማጠብ ትችላለሽ። ሽርብ ድር ይባላል። ያገባች ሴት ወይም ደግሞ ልክ ሰርጓ ሲደርስ ይህ ይዘጋጅላታል ማለት ነው። ይህ አሸንክታም ይባላል። እምነት ነው ከውስጡ ያለው። ክርስትና እምነት ተከታይ ስትሆኝ እምነት ታደርጊያለሽ። የሌለው እምነት ተከታይ ደግሞ በሚያምንበትን ነገር መጠቀም ይችላል። እነዚህ ውስጥ ግን እምነት አለው። እምነቱ በቆዳ ይሰፋል ልክ በእንደዚህ ና ሸንክታ ይባላል። ይሄ ድባ ይባላል። ራሱ ዛፍ ነው፣ ከዛፍ ነው የሚለቀመው። ድባ ዛጎል አለ። እርቫን ይባላል። ልክ
እንደነገርኩሽ ወጣቶች የሚያስሩታል። ሌላ ስታገባ ሙሽራዋ ይሄ ነገር ተሟልቶላት ነው ወደ ጋብቻ ስነ ስርዓትም ይሄደውና ዘርባን አለ መዳቦች አሉ። መዳብ ማለት ይሄኛው መሰለኝ እዚህ ጋር ማለት መዳብ አለ ዛጎል አለ እና በማተብ እንደዚህ ሰርና አጠቃላይ አሸንክታ አደር ይባላል። ይሄኛው ድኮት ይባላል። ድኮት አምባር ይባላል። ብዙ ጊዜ ድኮት በሚባለው ነው። 11 ድርድር አለው። ይሄ 1 2 3 4 5 6 7 8 9 10 11 ነው። 11 ድርድር ባለ 9 የሚባልም አለ። የባላሚ ስትሆኚ በአቅም ያለው ሰው ሲኖር ሁለት ያደርጋል። ያው ደና እንትን እንዳላቸው መግለጫም ይሆናል። አንዳንዴ ስታገቢም ይሄ ነገር አብሮ ይሟላልሻል። ይህንን የሀገር ባህል ልብስ አሁን ላይ በገጠሩ አንዳንድ ቦታዎች የሚለብሱ እናቶች ቢኖሩም ቀስ በቀስ ግን እየጠፋ ስለመሆኑ ሰምተናል።